ሰላም እንዴት ናችሁ? የ9ኛ ክፍል ባዮሎጂ ዩኒት 1 ፓርት 2 ቱልስ ኦፍ ባዮሎጂስት የሚለው ቶፒካችን ነው። እንግዲህ ከዚህ ቀደም በፓርት 1 ወደ 3 በሚደርሱ ቶፒኮች ስንመማር ነበር። ለምሳሌ what is biology የሚል ከዛ በተጨማሪ why do we study biology and finally scientific method የሚሉ ነገሮችን ተመምረናል። what is biology ሲለን biology is the study of life or living thing ብለን መልሰናል። why do we study biology ለሚለው ጥያቄ ደግሞ በርካታ ሪዝኖች አሉ ባዮሎጂን የምናጠናበት። ከፎረንሲክ ሳይንስ ጋር በተገናኘ ወይን ሜክ ለማድረግ የተለያዩ ብሪወሪንጎችን ወይም ቢራ ሜክ ለማድረግ ዳቦ ለመጋገር በርካታ ነገሮችን ለመስራት ባዮሎጂን ማጥናት አስፈላጊ ሆኖ ስለተገኘ we study biology for different reason ብለን ምላሽ መስጠት ችለን ነበር ማለት ነው። በመጨረሻም ሳይንቲፊክ ሜተድ ማለት እንግዲህ ሳይንቲስቶች ወይም ባዮሎጂስቶች ሳይንሳዊ መንገድን በመጠቀም በውስጣቸው የሚመጡላቸውን ጥያቄዎች ለመመለስ የሚጠቀሙት ሂደት ነው። ለምሳሌ ሳይንቲስቶች why things happen or how things happen የሚል ጥያቄ ይነሳባቸዋል። ስለዚህ ለዛ ጥያቄ ምላሽ ለማግኘት ሳይንቲፊክ ሜተድን በመከተል መፍትሄ ያፈላልጋሉ ማለት ነው። ሳይንቲፊክ ሜተድ እንግዲህ ሰርተን ስቴፖች አሉት። የመጀመሪያው ኦብዘርቭ ነው የምናደርገው ወይም ኦብዘርቬሽን ማለት ነው። ከዛ ኦብዘርቭ ስናደርግ ጥያቄ ይነሳብናል ኩዌሽነሪ ወይም ኩዌሽን የምንለው ማለት ነው። ከዛ ለጥያቄያችን ደግሞ ምላሽ እንሰጣለን። ያ ምላሽ ሃይፖቴሲስ ይባላል ወይም መላምት። ያን ሃይፖቴሲስ ደግሞ በኤክስፐሪመንት ምን እናደርገዋለን ማለት ነው እናረጋግጠዋለን። ኤክስፐሪመንታችን ከሃይፖቴሲሳችን ጋር ተመሳሳይ ከመጣ ሃይፖቴሲሳችን ልክ ነው ይቀመጣል። የተለያየ ምላሽ ከመጣ ግን ሪጀክት እናደርገዋለን ማለት ነው። ሪዛልታችንን በማየት ውሳኔ መስጠት እንችላለን ማለት ነው። እንግዲህ ሳይንቲፊክ ሜተድ ይባላል። በባለፈው በፓርት 1 ያየናቸው ነጥቦች ናቸው ማለት ነው። and now today we'll discuss about tools of biologist ባዮሎጂስቶች የሚጠቀሟቸው መሳሪያዎች እንደማለት ነው። there are different tools that biologists use. So biologists use different types of tool in the laboratory and field for scientific investigation. እንግዲህ ሳይንሳዊ ጥናትን ለማካሄድ ባዮሎጂስቶች በላብራቶሪ ሊሆን ይችላል or ፊልድ ላይ ሊሆን ይችላል የተለያዩ መሳሪያዎችን ይጠቀማሉ። Some of the tools are used for measuring, some are used for observation, and some are used for cultivating microorganisms. እንግዲህ አንዳንድ ቱሎች የሆነ ነገር ሜዠር ለማድረግ ወይም ለመለካት ልንጠቀምባቸው እንችላለን። አንዳንድ ቱሎች ደግሞ ኦብዘርቭ ለማድረግ ወይም ለመመልከት፣ አንዳንድ ቱሎች ደግሞ ማይክሮ ኦርጋኒዝምን ካልቲቬት ለማድረግ ወይም ለማብዛት ለማራባት ልንጠቀምባቸው እንችላለን ማለት ነው። here laboratory tools of biologist እንግዲህ ፊልድ ላይ ሊሆን ይችላል or ላብራቶሪ ላይ ሊሆን ይችላል ቱሎችን የምንጠቀማቸው ብለናል። የመጀመሪያው ላብራቶሪ ውስጥ የምንጠቀምባቸው መሳሪያዎች ምን ናቸው? the first one is hand lens. okay, hand lens. most cell cannot be seen with the naked eye. A hand lens has a higher magnification than our naked eye. It consists of a convex lens fixed within a circular metallic loop and is attached to a metallic or wooden handle. እንግዲህ ሃንድ ሌንስ ወይም የእጅ ምስሪት ማለት ነው። ብዙ ጊዜ ሴሎች በአይናችን አይታዩ። ስለዚህ እነዚህን ሴሎች አጉልቶ ለማየት ሃንድ ሌንስ ልንጠቀም እንችላለን። ሃንድ ሌንስ እብጥ ምስሪት ሲኖረው ዳሩ ደግሞ የሆነ በብረት ፍሬም የተደረገ ነው። እንዲሁም ከሜታል ወይም ከብረት ያ ማለት ከብረት ወይም ከእንጨት የተሰራ ደግሞ ሃንድል ወይም የእጅ መያዣ ይኖረዋል ማለት ነው። እሱን ሃንድ ሌንስ ወይም የእጅ ምስሪት እንለዋለን። The main function of hand lens is to provide an enlarged image of the object placed under it, but hand lens is not sufficient to observe the detail in cell. There is a need for providing high magnification tool such as microscope. እንግዲህ
ሃንድ ሌንስ የሚያስፈልገው ኢሜጅን ኢንላርጅ ለማድረግ ወይም ለማሳደግ ነው የሚጠቅመው ማለት ነው። ስፔሻሊ በአይናችን ማየት ያልቻልነውን ነገር አጉልቶ ያሳየናል ማለት ነው። ግን በጣም ትናንሽ ነገሮችን ለማየት ሃንድ ሌንስ ብቻውን በቂ አይደለም። እንደ ማይክሮስኮፕ ያሉ ሌሎች መሳሪያዎች ያስፈልጉናል ማለት ነው። ሃንድ ሌንስ ማለት ይሄ ነው። እንደምታዩት ይሄ ነገር ኮንቬክስ ሌንስ ነው ወይም እብጥ ምስሪት ነው። እዚህ ጋር ደግሞ ፍሬም አለው ኤንድ እዚህ ጋር የምታዩት ደግሞ ሜታሊክ ወይም ውድን ሃንድል ያ ማለት የእጅ መያዣ አለው ማለት ነው። ኦኬ ከሃንድ ሌንስ ቀጥሎ የምናገኘው ደግሞ በጣም ጠቃሚ ቱል ማን ነው? ማይክሮስኮፕ ነው። One of the most important tool of biologist is a microscope. Okay? ማይክሮስኮፕ እጅግ በጣም ጠቃሚ የሚባል ቱል ነው። A microscope is an instrument used to study objects that are too small to be seen with naked eye. በአይናችን ልናየው የማንችለውን ነገር አጉልቶ ለማሳየት የሚጠቅመን ላብራቶሪ ቱል ነው እንግዲህ ማይክሮስኮፕ የምንለው። The microscope magnifies the image of the small objects, making them visible to the human eye. For example, microscopes are used to observe the shape of the bacteria, fungi, and parasite. እንግዲህ ማይክሮስኮፕ በአይናችን ልናየው የማንችለውን ነገር አጉልቶ ያሳየናል። ለምሳሌ ባክቴሪያን በአይናችን ማየት አንችልም፣ አንዳንድ ፈንጊዎችን በአይናችን ማየት አንችልም፣ ፓራሳይቶችን በአይናችን ማየት አንችልም። ስለዚህ እነዚህ ነገሮች አጉልቶ ያሳይልናል ማለት ነው። There are several kind of microscope. The major types are light microscope and electron microscope. እንግዲህ በዋናነት ሁለት የማይክሮስኮፕ አይነቶች አሉን፣ ላይት ማይክሮስኮፕ and ኤሌክትሮን ማይክሮስኮፕ ብለን በሁለት እንከፍላቸዋለን። የመጀመሪያው ላይት ማይክሮስኮፕ ስንል is called light microscopy because it uses a beam of light to view specimen. ልናይ የፈለግነውን ኦብጀክት ለማየት የፀሐይ ብርሃንን የምንጠቀም ከሆነ that kind of microscope is known as light microscope ይባላል። There are two types of light microscope. Simple light microscope, which consists of a single lens, while compound light microscope consists of two or more glass lenses. እንግዲህ ተመልከቱ። አሁን ላይት ማይክሮስኮፕ ማለት የፀሐይ ብርሃንን የሚጠቀም ነው ብለናል፣ ስፔስሜኑን ወይም ልናይ የፈለግነውን ነገር ለማየት። እንዲሁም ላይት ማይክሮስኮፕ በሁለት እንከፍለው እንችላለን። ሲምፕል ላይት ማይክሮስኮፕ ያ ማለት አንድ ሌንስ ያለው፣ እንዲሁም ኮምፓውንድ ላይት ማይክሮስኮፕ ሁለትና ከዛ በላይ ሌንሶች ያሉት ማይክሮስኮፕ ማለት ነው። A compound light microscope is the most common microscope used in biology. እንግዲህ ብዙ ጊዜ ባዮሎጂ ውስጥ የምንጠቀመው ማይክሮስኮፕ ኮምፓውንድ ላይት ማይክሮስኮፕ ነው። ኦኬ ኮምፓውንድ ላይት ማይክሮስኮፕ it consists of two lenses system or simply a combination of lenses to magnify the image of an object up to 2000 times. እንግዲህ አንድን ኦብጀክት 2000 እጥፍ ለማሳደግ ኮምፓውንድ ማይክሮስኮፕ እንጠቀማለን። ያም ሁለት ሌንሶችን ይዘዋል ማለት ነው። Each lens has a different magnifying power. A compound light microscope with a single eyepiece is called monocular. One with two eyespace is said to be binocular. እንግዲህ ተመልከቱ። ኮምፓውንድ ማይክሮስኮፕ እስከ 2000 እጥፍ ድረስ ሊያሳድግልን ይችላል። ከዛ በተጨማሪ ሞኖኩላር ኤንድ ባይኖኩላር ተብሎም ለሁለት ሊከፈል ይችላል። ሞኖኩላር ማለት በአንድ አይናችን ብቻ የምናየው ከሆነ፣ ባይኖኩላር የምንለው ደግሞ በሁለት አይናችንም ማየት የምንችል ከሆነ ባይኖኩላር እንለዋለን። እስቲ እዚህ ጋር እንየው በስዕል። ይሄ ማይክሮስኮፕ ነው። ምን አይነት ማይክሮስኮፕ ካል ኮምፓውንድ ላይት ማይክሮስኮፕ ሆኖ ሞኖኩላር ይሆነ። እንደምታዋት እዚች ጋር ባለ አንድ አይን ብቻ ነች። በአንድ አይናችን ብቻ ነው እዚህ ጋር የምናይ። ባይኖኩላር ከሆነ ግን እዚህ ጋር ለሁለቱም አይናችን አይ ስፔስ ነበረው ማለት ነው፣ ወይም መኖር ነበረበት። ሶ እንደምታዩት እንግዲህ
የተለያዩ ፓርቶች አሉት። የመጀመሪያው አይፒስ ይባላል። እዚች ጋር ነች አይፒስ ያለ ባይዘወይ። ይሄኛው ቦዲ ቲዩብ ነው የሚባለው ከዚህ ዞ እስከዚህ ድረስ ያለው። ዜን ሪቮልቪንግ ኖዝ ፔስ ይባላል። ይሄ ኬሪንግ አርም ኦብጀክቲቭ ሌንስስ ይባላሉ እነዚህ ሶስቶች። ስቴጅ ኮንትሮል ወይም ስቴጅ ክሊፕ ይባላሉ እዚህ ጋር ያሉት ነገሮች። ዴን ከታች እንደምታዩት ጠረጴዛ የሚመስለው ደግሞ ስቴጅ ይባላል። ስቴጁን ስፔስሜኑን አጣብቆ ለመያዝ ደግሞ ስቴጅ ክሊፕስ የሚባሉ ነገሮች አሉ እዚህ ጋር። ኮርስ ፎከስ ወይም ኮርስ አጀስትመንት ኤንድ ፋይን አጀስትመንት። ይህ ትልቁ ኮርስ አጀስትመንት፣ ይሄኛው ደግሞ ፋይን አጀስትመንት ወይም ፋይን ፎከስ። ከስር እዚህ ላይ እንደምታዩት ዲያፍራም የሚባል ፓርት አለን እዚህ ጋር። ዜን ኮንደንሰር አጀስትመንት የሚባል ነገር አለ እዚህ ጋር። ኦኬ። ስለዚህ እነዚህ በሙሉ የማይክሮስኮፕ ዋና ዋና ፓርቶች ናቸው። ወደ ታች በዝርዝር ስላሉ የምናያቸው ይሆናል ማለት ነው። ኦኬ። when we observe an image under a light microscope, light rays are focused on the image of the microscope slide. This light, which transmitted through the specimen, is then focused by two types of lens known as eye and objective lens. አሁን እንግዲህ አንድን ኦብጀክት በማይክሮስኮፕ ማየት ስንፈልግ ስቴጁ ላይ እናስቀምጠዋለን፣ በስቴጅ ክሊፕ ማለት ነው አጣብቀን። ዜን እሱ ጋር ብርሃን ያልፋል። ብርሃን ካረፈበት በኋላ መጀመሪያ ኦብጀክቲቭ ሌንሱ ውስጥ ይገባል። ከኦብጀክቲቭ ሌንሱ በቦዲ ቲዩብ በኩል ብሎ ወደ አይ ስፔስ ይገባል ማለት ነው። ዜን በፈለግነው ኦብጀክቲቭ ሌንስ፣ የተለያዩ ኦብጀክቲቭ ሌንስ ሳይዞች አሉ። ሎ ፓወር፣ ሚድል ፓወር፣ ሃይ ፓወር፣ ኦይል ኢመርሽን ምናምን የሚባሉ ማለት ነው። ስለዚህ ማጉላት በምንፈልገው አቅም አጉልተን በትልቅ ሳይዝ፣ በመካከለኛ፣ በትንሽ እንደፈለግን ማየት እንችላለን ማለት ነው። The enlarged produced by those two lenses, a compound light microscope magnification is the product of eye and objective lens. እንግዲህ የአይ ሌንስ እና ኦብጀክቲቭ ሌንስ ወይም አይ ስፔስ ላይ ያለው ሌንስ እና ኦብጀክቲቭ ሌንስ ብዜት ውጤት ነው ማግኒፊኬሽን የምንለው። 10 ታይምስ አይፒስ አለው ኤንድ 40 ታይምስ ኦብጀክቲቭ ሌንስ አለ። ቶታል ማግኒፊኬሽን 400 ታይምስ ይሆናል። የታችኋል እንግዲህ አይ ስፔሱ ላይ 10 እጥፍ ከሆነ የሚያጎላው፣ ኦብጀክቲቭ ሌንሱ ደግሞ 40 እጥፍ ከሆነ አጠቃላይ 400 እጥፍ አደገ ማለት ነው ልናይ የፈለግነው ኦብጀክት። ግን ቤዚካሊ ስንት አሉን? 4 የሚደርሱ ወይም 3 የሚደርሱ ኦብጀክቲቭ ሌንሶች አሉ። ሎ ፓወር፣ ሚድል ፓወር፣ ሃይ ፓወር፣ ሰምታይምስ ኦይል ኢመርሽን የሚባል አለ። ግን ብዙ ጊዜ 3 አይነት ኦብጀክቲቭ ሌንሶች ናቸው ያሉን ማለት ነው። ስለዚህ እነሱን እንደ ምርጫችን እየመረጥ የምንፈልገውን ኦብጀክት አጉልተን ማየት እንችላለን ማለት ነው። ይህ ምን ይባላል እንግዲህ? ላይት ማይክሮስኮፕ ነው። When we come to electron microscope, on the other hand, use a beam of electron instead of beam of light and electromagnet instead of glass lenses to enlarge the image of an object. እንግዲህ ኤሌክትሮን ማይክሮስኮፕ ማለት ምን ማለት ነው? በላይት ፈንታ ቢም ኦፍ ኤሌክትሮንን የሚጠቀም፣ በሌንስ ፈንታ ኤሌክትሮማግኔትን የሚጠቀም እና ኦብጀክትን ኢንላርጅ ወይም ማሳደግ የሚችል የማይክሮስኮፕ አይነት ነው። This microscope provide a higher magnification than light microscopes and are used for observing extremely small microorganisms such as virus. በጣም ጥቃቅን የሆኑ ነገሮችን እጅግ በጣም በትልቅ እጥፍ አሳድጎ ለማሳየት ነው የሚያገለግለው። ከላይት ማይክሮስኮፕ በብዙ እጥፍ አሳድጎ ያሳይልናል ኤሌክትሮን ማይክሮስኮፕ ማለት ነው። እንግዲህ ኤሌክትሮን ማይክሮስኮፕ የራሱ የሆኑ ክራይቴሪያዎች አሉት። እንዴት ነው የምንጠቀመው ምናምን ብዙ ነገሮች አሉት ወደ ዝርዝሩ ስንገባ። ኦኬ። ግን እዚህ ላይ መረዳት ያለባችሁ ኤሌክትሮን ማይክሮስኮፕ ኢንስቴድ ኦፍ ላይት ኤሌክትሪክን የሚጠቀም፣ ላይት ማይክሮስኮፕ ደግሞ
ሰንላይትን ወይም ኢቭን በልብም ሊሆን ይችላል ብቻ ብርሃንን የሚጠቀም ማለት ነው። ሞስት ኦፍ ዘ ታይም ግን የፀሐይ ብርሃን ነው የሚጠቀመው። So here we have a key terms microscope, light microscope, ኤሌክትሮን ማይክሮስኮፕ የሚሉ ነገሮች አሉ። ከዚህ የተወጣጡ ነገሮች ናቸው። ማይክሮስኮፕ is an instrument used to observe and study objects that are too small to be seen by the naked eye. It magnifies the image of a small object. እንግዲህ ማይክሮስኮፕ በአይናችን ልናይ የማንችለውን ነገር ለማሳየት የሚረዳ አጉልቶ ለማሳየት የሚጠቅም ቱል ነው ይለናል። ላይት ማይክሮስኮፕ the microscope use a beam of light to view specimen. ኦኬ ላይትን ተጠቅመን የሆነን ትንሽዬን ኦብጀክት አሳድገን ለማየት የሚጠቅመን የማይክሮስኮፕ አይነት ሲሆን ኤሌክትሮን ማይክሮስኮፕ ደግሞ the microscope use a beam of electron instead of beam of light and electromagnet instead of glass lenses to enlarge images of an object ይለናል ማለት ነው። እነዚህ ውስጥ ካሉ ቃላቶች የወጡ ቁልፍ ቃላቶች ናቸው ማለት ነው። ከዛ በተጨማሪ እዚች ጋር አንድ ፖይንት አለችን ያለፍናት አቴንሽን የምትለው the important function of microscope is magnification and resolution. magnification and resolution magnification ማለት ነው resolution ማለት ነው። እንግዲህ magnification power and resolution power የሚባል ነገር አለ ማይክሮስኮፕ ላይ ማለት ነው። magnification ማለት is the number of times larger an images than the real size of the object. እንግዲህ ማግኒፊኬሽን ማለት ከሪል ኦብጀክቱ ወይም ከትክክለኛው ኦብጀክት በምን ያክል እጥፍ አሳደገልን የሚለውን ወይም የማሳደግ ወይም ትልቅ የማድረግ ስራ ነው። when we come to resolution ላይ ስንመጣ can be defined as the ability to distinguish between two separate points. እንግዲህ the ability to distinguish two separate points ሲል አሁን ማግኒፋይ አድርገነዋል። ማግኒፋይ አድርገነው ክሊርሊ ይታያል አይታይም የሚለውን ጉዳይ የሚያገባው ሪዞሉሽን የሚባለው ነገር ነው። ለምሳሌ የሆነን ፎቶ አጉልታችሁት ስታዩት እየደበዘዘ ይመጣል በጣም ስታጎሉት። ስለዚህ ሪዞሉሽን ፓወሩ ትንሽ ነው ማለት ነው። አጉልታችሁት ደግሞ በጣም ቁልጭ ብሎ የሚታይ ከሆነ ሪዞሉሽኑ አሪፍ ነው ማለት ነው። ወይም ሌላ ምሳሌ ልንገራችሁ። ሴልን በማይክሮስኮፕ እያየን ነው እንበል። ትንሽዬዋን ሴል በ2000 ወይም በ1000 እጥፍ አሳድጎ ካሳየልን ማግኒፊኬሽን ፓወር እንለዋለን። ወይም ማግኒፊኬሽን የማሳደግ ስራ እየሰራ ስለሆነ ያን ያክል አሳድጎልን ግን እያንዳንዱ ፓርት ሴል ውስጥ ያሉ እያንዳንዱ ኦርጋኔል የሚባሉት ወይም ሰብ ሴሉላር ፓርቲክል የሚባሉት ነገሮች ላይክ እንደ ኒኩለስ፣ ራይቦዘም፣ ኢንዶፕላዝሚክ ሪቲኩለም፣ ጎልጂ አፓራተስ፣ ሴል ሜምብሬን ምናምን የሚባሉ ነገሮች ኢንዲቴል የሚታዩ ከሆነ ሪዞሉሽን እንለዋለን። ስለዚህ ዲቴል የማየት አቅም ሪዞሉሽን፣ አጉልቶ የማየት አቅም ደግሞ ማግኒፊኬሽን ይባላል። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ኦኬ ሌላው እዚች ላይ ያለችው አክቲቪቲ ምንድነች? አይ ሌንስ በ5 እጥፍ ቢያሳድግ ኦብጀክቲቭ ሌንስ በምን ያክል አሳድጎ ነው ቶታሉ 500 እጥፍ የሆነ ካል እዚህ ጋር ስንት ይገባል? 100 ይገባል ማለት ነው። 100 በ5 ተባዝቶ ነው 5000 ይሰጣል። እዚህ ጋር ደግሞ 10 ሲባዛ በ40 400። እዚህ ጋር 100 በማን ተባዝቶ ነው 1000 የሰጠን? በ10። ኦኬ እንደዛ ብለን እንድንሞላ ነው የሚጠይቀው። ኦኬ እንግዲህ ማይክሮስኮፕን እያየን ነው። እዚህ ጋር ደግሞ ስላይድ ግላስ ስላይድ ኤንድ ከቨር ስሊፕ የምትባል ሌላኛ ኢንስትሩመንት ወይም ቱል አለች። The microscope slides are used to support an specimen being examined under microscope. ይችን ግላስ ይዋት። ይች ግላስ ስላይድ ወይም ከቨር ስላይፕ ትባላለች። ከቨር ስሊፕ ወይም ግላስ ስላይድ ማይክሮስኮፕ ላይ እንግዲህ ልናይ የፈለግነው ነገር ስፔስሜን ይባላል። ለምሳሌ ባክቴሪያ ከሆነ የምናይ
ያ የሚታየው ባክቴሪያ ስፔስሜን፣ ቫይረስም ከሆነ ስፔስሜን እንለዋለን። የሚጣበቅበት መስታየት ይች ነች። ከቨር ስሊፕ ወይም ግላስ ስላይድ ትባላለች ማለት ነው። ስለዚህ በዛ ወይ መረዳት ያስፈልጋል ማለት ነው ይሄን ነገር። ቀጥሎ ከቨር ስሊፕ። ከቨር ስሊፕ ያው እዚህ ጋር የተቀመጠ ነው። ግላስ ስሊፕ፣ ከቨር ስሊፕ። ኦኬ ሁለቱን መለየት ያስፈልጋል። ላይ ያየናት ግላስ ስሊፕ ነች። ከቨር ስሊፕ ማለት ደግሞ ይች ነች፣ ከቨር ለማድረግ የምትጠቀማት። A cover slips are a small square or circular shaped thin glass sheets that are used to cover specimen on the glass slide to protect from further addition of any chemical or dirt, and it's also used to protect the microscope and prevent the slide from drying by locking the moisture. አሁን ሁለቱን ልዩነቱን እንረዳ። ግላስ ስላይድ ኤንድ ከቨር ስላይድ። ይሄኛው ከቨር ነው የሚለው። አሁን ከቨሩንና ግላሱን እንለየው። ላይኛዋ ይቺ እዚህ ጋር የምናያት ምንድነች? ግላስ ስላይድ ነች። ስፔስሜኑን አጣብቀን የምንይዝባት ነች። እዚች ጋር ያለችው ደግሞ ቦክስ ነገር ነች። ከቨር ስሊፕ፣ ስሊፑን ከቨር ለማድረግ ወይም ይህችን ነገር ከቨር ለማድረግ የምንጠቀምባት። ለምንድን ነው ከቨር የምናደርገው? እንደምታዩት ከቨር ስሊፕ ነው። ከቨር የምናደርገው ለምንድን ነው? አንደኛ ኬሚካል ነገር እንዳይጨመር፣ ሌላ ኬሚካል የሚጨመር ከሆነ ልና የፈለግነው ነገር ወደ ሌላ ነገር ሊለወጥ ይችላል። ሁለተኛ ደርቲ ፓርቲክል ነገር እንዳይጨመር። ደርቲ ፓርቲክል የምናየው ስፔስሜን ላይ ተጨመረ ማለት አጉልተን የምናየው ደርቲውን ነው እንጂ ስፔስሜኑን ላይሆን ይችላል። ለምሳሌ ባክቴሪያ እያየን ሌላ ቆሻሻ ነገር ቢጨመርበት ባክቴሪያውን ክሊርሊ ላናየው እንችላለን ማለት ነው። ከዛ በተጨማሪ የሆነ ነገር በማይክሮስኮፕ ስናይ ሞይስቸር ያስፈልጋል ወይም እርጥበት ያስፈልጋል። ከቨር ከሌለው ያ ሞይስቸር ድራይ ሊያደርግ ይችላል ወይም ሊደርቅ ይችላል ማለት ነው። ሶ ከቨር ስላይድ ፕሮቫይድ ቤተር ቪው አንደር ማይክሮስኮፕ፣ ጥሩ የሆነ እይታ እንዲኖረው ያደርጋል ማለት ነው። although the tool most closely associated with a biologist is the microscope, there are several common tools used by biologists in a laboratory and on field. ላብራቶሪ ውስጥ እና ፊልድ ውስጥ የምንጠቀማቸው የተለያዩ ቱሎች አሉ። ስፔሻሊ ከማይክሮስኮፕ ጋር ሪሌት የሚያደርጉ እንግዲህ እዚህ ላይ የጠቀስናቸው ከቨር ስሊፕ ኤንድ ከቨር ስላይድ ወይም ከቨር ስሊፕ ያልናቸው ነገሮች ከማይክሮስኮፕ ጋር አብረው ሪሌት የሚያደርጉና አብረን የምንጠቀማቸው ነገሮች ናቸው ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። የማንና የማን የግላስ ስላይድ እና የከቨር ስላይድ ልዩነቱ ማለት ነው። ከቨር ስላይድ የኛው ቦክስ የሚመስለው ነው ኤንድ ግላስ ስላይድ የሚለው ደግሞ ስፔስሜኑን አጣብቀን የምንይዝበት ግላስ ወይም መስታየት ነገር ነው ማለት ነው። ሌላው አውቶክሌቭ ነው። አውቶክሌቭ ምንድን ነው? Autoclave is an equipment used to sterilize or kill microorganisms, different biological sample. እንግዲህ አውቶክሊቭ የሚባለው ማይክሮ ኦርጋኒዝሞችን ኪል ለማድረግ የምንጠቀምበት መሳሪያ ነው። አሁን አውቶክሊቭ ስተራላይዝ ኮንታሚኔትድ ማቴሪያል ኢንክሉዲንግ ካልቸር ሜዲያ and the bacteria spore by exposing them in high temperature and highly pressurized steam. እንግዲህ እዚህ ውስጥ የሆነ እቃ ስናስገባ ያ እቃ ምናልባት ባክቴሪያ ነክቶ ከሆነ ወይም በባክቴሪያ ተበክሎ ከሆነ ሃይ የሆነ ፕሬሸር ስቲም ወይም ቴምፕሬቸር ስላለው በቀላሉ ያንን ማይክሮ ኦርጋኒዝም ምናልባትም ባክቴሪያ ወይም ቫይረስ ሊሆን ይችላል ስተራላይዝ ማድረግ ይችላል ወይም ማምከን ወይም ማጥፋት ይችላል ማለት ነው። ስለዚህ የአውቶክሊቭ ጠቀሜታ ምንድነው ስንል ማይክሮ ኦርጋኒዝሞችን ኪል ለማድረግ ወይም ስተራላይዝ ለማድረግ እንጠቀምበታለን። እንዴት ነው ስተራላይዝ የሚያደርገው? አሰራሩ እንዴት ነው ካልን ደግሞ ሃይ የሆነ ቴምፕሬቸር ኤንድ ፕሬሸር ውስጥ ላይ ስላለ በቀላሉ ማይክሮ ኦርጋኒዝሞችን ኪል ማድረግ ይችላል ማለት ነው። ሂር ቴንሽን የምትል ነገር አለችን እዚህ ጋር። ካልቸሪንግ ኢዝ አ ፕሮሲጀር used to grow
microorganism in controlling environment እንግዲህ ይዩት ካልቸሪንግ የሚባል ነገር አለ ካልቸሪንግ ማለት ማይክሮ ኦርጋኒዝምን የምናሳድግበት ለምሳሌ የሆነ ባክቴሪያ ለማጥናት ፈልገን ልናሳድገው እንችላለን ስናሳድገው ዝም ብለን የትም ለቀን አይደለም controlled በሆነ environment ነው many microorganisms reproduce very quickly culturing of microorganisms also have important function like in medicine penicillin and for food beverage precipitation wine and beer making use culturing on a large scale as it does in cheese making biofuel production and many other endeavors look እዚህ ጋር እንግዲህ ካልቸሪንግ ማለት ማይክሮ ኦርጋኒዝምን ተቆጣጥረን ማሳደግ ነው ማይክሮ ኦርጋኒዝም ለምሳሌ እንደነ ባክቴሪያ አይነት ነገሮች በኢንዱስትሪዎች በከፍተኛ ሁኔታ ይፈለጋሉ ለምሳሌ መድኃኒት ለማምረት ሊሆን ይችላል ቤቨሬጅ ወይም አልኮሊክ ቤቨሬጅ ወይም ሶፍት ድሪንኮችን ለመስራት ሊሆን ይችላል እነዚህ ማይክሮ ኦርጋኒዝሞች ያስፈልጋሉ ስለዚህ ማይክሮ ኦርጋኒዝሞችን ኮንትሮል አድርገን ግሮው የምናደርግበት ወይ ነው ካልቸሪንግ የሚባለው So እንግዲህ ካልቸር ስናደርግ የተለያዩ እንትኖች ሊኖሩ ይችላሉ there are many ways of killing microorganisms including chemical disinfectant flame dry or wet heat ultraviolet light and ionized radiation such as x-ray or gamma ray ከማሳደግ በተጨማሪ ደግሞ ልንገላቸው እንችላለን የማያስፈልጉ ማይክሮኦርጋኒዝሞች ከሆኑ በሽታ አምጪ ማይክሮኦርጋኒዝሞች ከሆኑ እነዛን ስትራላይዝ ማድረግ እንችላለን ቅድም አውቶ ክሌቭ እንዳልነው ማለት ነው ለምሳሌ ምን ልንጠቀም እንችላለን ኬሚካሎችን ልንጠቀም እንችላለን ፍሌም ወይም እሳት ነገር ልንጠቀም እንችላለን ድራይ ወይም ዌት ሂት ያ ማለት ደረቅ እና እርጥብ የሆነ ሙቀት ወይም አልትራቫዮሌት ሬይን በመጠቀም ወይም ላይትን በመጠቀም ወይም ኤክስሬ ጋማ ሬይ የተባሉ ጨረሮችን በመጠቀም ኪል ልናደርጋቸው እንችላለን ማለት ነው The problem is some bacteria form spore which are resistant to a chemical disinfectant including bleach. አንዳንድ ባክቴሪያዎች ግን ኬሚካልን የመቋቋም አቅም ያላቸው አሉ ከፍተኛ ሙቀትንም የመቋቋም አቅም ያላቸው ባክቴሪያዎች አሉ In this situation it's very important to use autoclaving which kill microorganisms as well as their spore በዚህ ጊዜ ያ ማለት አንዳንዴ ኬሚካል ዲስኢንፌክታንትን አዳፕት የሚያደርጉ ከሆነና በዛ የማይሞቱ ከሆኑ አውቶክሌቪንግን እንጠቀማለን ወይም ይሄንን መሳሪያ እንጠቀማለን ነው የሚለን ማለት ነው ጋይስ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ ወደ ሌላኛው ኢኩዊፕመንት ስናልፍ ኢንኩቤተር እናገኛለን ኢንኩቤተር is a device used to maintain a specific environment for culturing An incubator is an instrument that maintains the temperature best suited for the growth of different types of microorganisms. እንግዲህ ኢንኩቤተር ደግሞ የሚያገለግለው ስፔሲፊክ የሆነ ኢንቫይሮንመንት በመጠቀም ካልቸር የምናደርግበት ነው። ያ ማለት ቴምፕሬቸሩ ተመጣጣኝ የሆነ ካልቸር ልናደርገው የፈለግነውን ኦርጋኒዝም ሲዩትድ የሆነ ወይም ሊመች የሚችል ብዙ ጊዜ ኢንኩቤተርን የምናውቀው እንቁላልን ለመፈልፈል ወይም ጫጩት ለመፈልፈል እንጠቀምበታለን ቴምፕሬቸሩን ማኔጅ እናስተካክላለን ከዛ በኋላ እንቁላላችንን እናስገባና የተወሰነ ጊዜ አቆይተን ገደባለው ፈልፍለን ማውጣት not only ኤግን ብቻ ወይም እንቁላልን ብቻ ሳይሆን ሌሎች ማይክሮ ኦርጋኒዝሞችንም ካልቲቬት እናደርግበታለን ማለት ነው ኢንኩቤተር ኔክስት ፐትሪ ዲሽ ደግሞ አገልግሎቱ ምንድነው Petri dishes are a flat dish which with a matching cover of slightly larger diameter. Petri dish ማለት እንግዲህ ዲሽ ነው ፍላት የሆነ ዲሽ ነው ክዳን አለው ክዳኑ ከዋናው ትንሽ አፉ ሰፋ ያለ ነው ለመክደን እንዲመች ማለት ነው They are available in a glass and plastic form. Petri dishes are used with gelling cultivating media such as agar and place in the autoclave to sterilize it እንግዲህ ፓትሪ ዲሽን ብዙ ጊዜ የምንጠቀመው እንዴት አድርገን ነው ይሄ የምታዩት ነው በስዕሉ ላይ ልክ ምንድነው የሚመስል መሰላችሁ በብርጭቆ ወይም በፕላስቲክ ነገር የተሰራ ሆኖ
ልክ ምን አይነት ልበላችሁ የሆነ አንዳንድ የቅባት እቃዎች አሉ ወይም የሊስትሮ እቃ የሚጠቀሙት የግሊስትሮ ቀለም አለ የጫማ ቀለም እንደዛ ማስቀመጫ አይነት የመሰለ ግን ይሄ የተሰራው ከምንድነው ከፕላስቲክ ወይም ግላስ የተሰራ ነው። ዜን ውስጥ ላይ ጄሊ ነገር ይቀመጣል። ጄሊ ነገር የሆነ ዝልግልግ ያለ ምናልባትም አጋር የሚባል ስም አለው። እሱ ጋር ባክቴሪያው እንዲቀመጥ ይደረግና አውቶክሌቭ ላይ ያየነው አውቶክሌቭ ላይ ሄዶ ይገባል ማለት ነው። ስለዚህ የምንፈልገውን ስራ እንሰራለን ባጭሩ። ሌላው ደግሞ ካልቸር ቲዩብ Culture tubes are available in a huge range of size, shape, material, and so on. They are used to culture microorganisms. ልክ እንደነ ፓትሪ ዲሽ እና እንደነ ኢንኩቤተር ይሄም ካልቸር ለማድረግ ነው የሚጠቅመው። Culture tubes may be used with a solid gel, cultivating media, or with required browse. Culturing media and then placed in the autoclave for sterilization. አሁንም ቀደም በፓትሪ ዲሽ አድርገን ካልቲቬት አድርገነው ነበረ ያ ማለት አውቶክሌቭ ላይ አስገብተነው ነበረ። አሁን ደግሞ እቃውን ቀይረን በካልቲቬቲንግ ቲዩብ የምንፈልገው ማይክሮ ኦርጋኒዝም አስቀምጠን ምን እናደርገዋለን ወደ አውቶክሌቭ ማስገባት ይቻላል ማለት ነው። አሁን የተለየ ምኑ ነው እቃው ነው ፓትሪ ዲሽ ከዛ ቴስት cultivating tube or sometimes which is called test tube ልንለው እንችላለን። ሌላው ደግሞ ፍላስክ ነው። ፍላስክ እዚህ ላይ የምታዩቸው ነገሮች በሙሉ ፍላስክ ናቸው። ብዙ ጊዜ ኬሚካል ላብራቶሪ ውስጥ ነው የምናገኛቸው፣ ባዮሎጂካል ላብራቶሪ ውስጥ እናገኛቸዋለን። Flask is an apparatus having a flat bottom and a long narrow neck, which allow easy mixing of the solution without spilling out the content. ፍላስክ የሚያገለግለው እንግዲህ ተቂጡ ሰፋ ያለ ካፉ ቀጠን ያለ ሆኖ ረጅም አንገት ያለው ቱል ነው። ብዙ ጊዜ ምንድነው የምንለው ይሄ እንደ ብርሌ አይነት ቅርጽ ያለው ማለት ነው እንደምታዩት ይሄ ኦኬ። በአማርኛ አይመስለኝም የእንግሊዘኛ ቃል ነው። ቤከር ነው የሚባለው። ቤከር ወይም ፍላስክ ቤከር እንለዋለን በሌላ አጠራር። So it is also used to gently heat the content inside the gentle swirling motions of the flask. እንግዲህ አገልግሎቱን አጠር ስናደርገው ምንድነው እዚህ ውስጥ የምንፈልገው ኬሚካል ይኖራል። እሱን ነገር ለማቀላቀል ኦር አልፎ አልፎም ሂት ለማድረግ እንጠቀምበታለን ማለት ነው። ግን most of the time ማይክሮ ኦርጋኒዝሞች ላይ ነው ስራውን የምንሰራው ማለት ነው። ኦኬ ስለዚህ ፍላስክ ሌላኛ አፓራተስ ወይም ቱል ነው ማለት ነው። ቀጥሎ የምናገኘው ባላንስ ነው። ባላንስ ወይም ሚዛን። Balance is useful for making up a solution accurately, weighting specimen and so on. የባላንስ ወይም የሚዛን አገልግሎቱ መመዘን ነው። የስፔስሜኑን ክብደት ምን ያክል እንደሆነ ሜዥር ለማድረግ እንጠቀምበታለን ማለት ነው። ኔክስት ድሮፐር። A dropper consists of a glass tube that has a small opening at one end and attached to the vacuum rubber bubble at the other end. A dropper is used when it is required to control the amount of solution being added to the reaction. Dropper ማለት እንግዲህ ከሆነ ሶሉሽን ላይ የምንፈልገውን ያክል መጠን ለመውሰድ የምንጠቀምበት ነው። ላይክ እዚህ ላይ የምታዩት ጥቁሩ ነገር የሆነ እንደ ፕላስቲክ ነገር ነው። ጫን ብለን በጣታችን እንይዝና ይችን ግላሷን የምንፈልገው ሶሉሽን ውስጥ ንክር አድርገን ላይ የተጫናትን ነገር ለቀቅ ስናደርጋት ወደ ውስጥ ምጥጥ ያደርገዋል ማለት ነው። ምጥጥ ያደርገውና የምንፈልገው ቦታ ላይ ጠብ እናደርግ እንችላለን ማለት ነው። ድሮፐር ማለት የሆነን ጠብታ ለመውሰድ የምንጠቀምበት ነው። የሆነን አማውንት ያክል ሶሉሽን ወደ ሌላ ቦታ በትንሹ ቀንሰን ለመውሰድ የምንጠቀምበት ቱል ወይም አፓራተስ ነው ማለት ነው ድሮፐር። ኦኬ ስለዚህ በዛ መንገድ እንረዳለን። ሌላኛው ታንግ ነው። ታንግ ደግሞ የሆነ መቀስ የሚመስል ነገር ነገሮችን አጣብቆ ለመያዝ የምንጠቀምበት ነው። So tanks are a metallic
ሲዘር ሻፕድ ላብራቶሪ ኢንስትሩመንት ይላል። እንግዲህ መቀስ የመሰለ ከብረት የተሰራ ነገር ነው ታንግ የምንለው። It's used to lifting or picking up hot objects such as heated crucible, beakers, dishes and flask. እንግዲህ ቢከርን፣ ዲሽን፣ ፍላስክን ወይም ደግሞ ሌሎች ሊፋጁ የሚችሉ እቃዎችን ለመያዝ የሚጠቅመን አፓራተስ ነው ወይም ላብራቶሪካል ኢንስትሩመንት ነው ማለት ነው። ኦኬ ስለዚህ በዛው ላይ ልንረዳ ይገባል ማለት ነው። ሌላኛው ዲሴክቲንግ ቱል ኪት የሚባል ነገር አለ። ዲሴክቲንግ ቱል ኪት is used to dissect animals such as frogs, fetal pigs, mice, etc. It consists of all the necessary tools required to carry out the process of dissecting such as caster, groving probe, scalpel, ሰርጀሪ ሲዘር ኦር ስትሬት ኤንድ ካርቭድ ሊሆን ይችላል። ማዮ ሲዘር እዚህ ላይ የተዘረዘሩ ነገሮች በሙሉ በኪት ውስጥ ያሉ ናቸው። እዚህ ላይ የተዘረዘሩ ነገሮች የተለያዩ ማሽኖች የተለያዩ ኢንስትሩመንቶችን በአንድ ላይ የምንይዝበት ማለት ነው። ዲሴክቲንግ ኪት የምንለው መቀስ ሊሆን ይችላል፣ ምላጭ ነገር ሊሆን ይችላል፣ ኦር የተለያዩ ነገሮችን በአንድ ላይ የያዘ ማለት ነው። ለምሳሌ የሆነ ሕክምና ማካሄድ ፈለግን። የእንስሳት ሕክምና ነው ብንለው ምን ሊያስፈልግ ይችላል? መቀስ ሊያስፈልግ ይችላል፣ ምላጭ ነገር ሊያስፈልግ ይችላል፣ ኦር ሌላም ሊያስፈልግ ይችላል። እነሱን ነገሮች በአንድ ላይ ሰብሰብ አድርጎ የሚይዝልን ምን እንለዋለን? ዲሴክቲንግ ቱል ኪት። ቱል ኪት ማለት የሆነ መሳሪያ መያዣ እንደማለት ነው። መሳሪያዎቹ ምን ናቸው? እዚህ ላይ የተዘረዘሩ ነገሮች ናቸው። ግሮቭ ፕሮፕስ የሚል ነገር አለ። ካተተር ካዝተር የሚል ነገር አለ። ሰርጂካል ሲዘር ወይም የህክምና መቀስ የምንላቸው ነገሮች አሉ። ማዮ ሲዘር የሚባሉ አሉ። በርካታ መሳሪያዎች አሉ እዚህ ውስጥ። ዲሴክቲንግ ፒን፣ ዲሴክቲንግ ፎርሴፕስ የሚባሉ በርካታ ኢንስትሩመንቶችን በአንድ ላይ ሰብስቦ የሚይዝ ዲሴክቲንግ ቱልኪት እንለዋለን ማለት ነው። ሌላው dissecting pan. Dissecting pan is equipment is used as a pan on which the specimen is kept while it is being dissecting to study its internal organ. አሁን እንግዲህ እዚህ ጋር dissecting toolkit እዚህ ጋር ደግሞ dissecting pan. dissecting ምንድን ነው? መጀመሪያ dissecting ማለት የሆነ መሰንጠቅ ኢንተርናል ፓርትን ለማጥናት ነው። ስፔሻሊ የሆነን አካል ለመሰንጠቅ። አሁን እዚህ ላይ ምላጭ ሊያስፈልግ ይችላል፣ መቀስ ሊያስፈልግ ይችላል። ማን ብያችኋለሁ አይደል? ስፔሻሊ እንስሳት ህክምና ላይ የታችሁ ከሆነ የሆነ ህክምና ሲደረግ ውስጡን ፓርቱን ለማየት ከሆነ መሰንጠቂያ ያስፈልጋል። ስለዚህ እነዛ መሳሪያዎች ናቸው ማለት ነው። እዚህ ጋር ደግሞ ፓን ነው። ፓን የሆነ ሳህን ነገር ለምሳሌ ልናጠና የፈለግነው ኦርጋኒዝም ይኖራል። የዛን ኢንተርናል ፓርት ማጥናት ከፈለግ እዚህ ሳህን ላይ ያስቀምጠን ነው የምናጠናው ማለት ነው። ኦኬ እዚህ ጋር እንግዲህ ፍሉድ ነገር ሊኖር ይችላል፣ የሆነ ኬሚካል እዛ ጋር አድርገን የምናጠናውን ነገር እናጠናለን ማለት ነው። ኔክስት ክሩሲብል የሚባል ነገር አለ። ክሩሲብል is a small container made up of ceramic or metal which is able to withstand a high temperature and therefore is generally used to melt elements. አይታችኋል። ክሩሲብል የሚባለው ደግሞ ከሴራሚክ ሊሆን ይችላል ወይም ከሜታል ሊሆን ይችላል የተሰራው። ከሜታልና ከሴራሚክ የተሰራበት ዋና ዓላማው ምንድነው? ቴምፕሬቸርን ከፍተኛ የሆነ ቴምፕሬቸርን ሬዚስት ለማድረግ ወይም ለመቋቋም እንዲረዳ ነው። ስለዚህ ከፍተኛ የሆነ ቴምፕሬቸር መቋቋም የሚችል ከሆነ የተለያዩ ኤሌመንቶችን ሜልት ለማድረግ ወይም ለማቅለጥ ይጠቅመናል እንደማለት ነው። ሌላው ቤከር። እዚህ ጋር አንድ ነገር እንትንበል እናስተካክል። ቤከር ቀደም ላይ መጀመሪያ ያየነው ሌላ ቱል ነበረ። ከቤከር ጋር ተመሳሳይ ነው ያልኳችሁ ማለት ነው። ፍላስክ የምንለውና ቤከር ልዩነት አላቸው። ፍላስክ
ከስር ከታች ሰፋ ያሉ ሆኖ አንገታቸው ረዘም ያሉ ናቸው። የሆነ ነገር ለመቀላቀል ምናምን እንጠቀምባቸው ናቸው ብለናል። ፍላስክ እንዲሁም ለማፍላት ወይም ለማሞቅ። ቤከር ግን ይሄ ነው እዚህ ጋር የምታዩት ጆክ የመሰለ ነገር ነው። ጆክ የምታውቁት ሆነ ጆክ የመሰለ ነገር። ሶ ቤከር is a cylindrical glass container used for making up solution, holding hot or cold water or ice baths and so on። እንግዲህ አገልግሎቱ የቤከር ሲሊንደሪካል የሆነ ቅርጽ ኖሮት አገልግሎቱ ሶሉሽኖችን ለማቀላቀል ይጠቅመናል። ቀዝቃዛ ወይም የፈላን ውሃም ለመያዝ እንጠቀምበት እንችላለን ማለት ነው ቤከር። ኦኬ ስለዚህ ቤከር ይህን ይመስላል። ሌላኛው ደግሞ ሆት ፕሌት እጅግ በጣም በርካታ ቱሎችን ነው እያየን ያለን ባይ ዘ ዌይ። ሆት ፕሌት is useful for heating solution, making up an agar cultivating medium and so on። እንግዲህ ምንን ሂት ለማድረግ ነው የሚጠቀም? ሶሉሽንን ሂት ለማድረግ እንጠቀምበታለን። ስፔሻሊ ሜኪንግ አፕ አጋር ካልቲቬቲንግ ሚዲየም በአጋር ካልቲቬት የሚደረጉ ነገሮችን ለመስራት ነው የምንጠቀምባቸው። እዚህ ላይ እንደምታዩት ከላይ ምድጃ አለ የምታዩት እዚህ ጋር ስቶቭ ነገር። ሆት ፕሌት እንግዲህ ለማሞቅ ነው የምንጠቀምበት። እዚህ ላይ ቴምፕሬቸር መቆጣጠሪያ አለ። ከዚያን በመቀነስ በመጨመር የምድጃውን ቴምፕሬቸር መቀነስ መጨመር እንችላለን ማለት ነው። ኔክስት ፒኤች ሜተር፣ ቴርሞሜተር ምናምን ይባላሉ አሉ። ፒኤች ሜተር እንግዲህ ኢትስ ዩዝድ ቱ ሜዠር ዘ ፒኤች ወይም አሲዲቲ ኦር ቤዚኪቲ ኦፍ ኤ ሰብስታንስ። ቤዚኪቲ ኦፍ ኤ ሰብስታንስ ያ ማለት ነው የአሲድነትና የቤዛማነትን ባህሪ ወይም መጠን ለመለካት የምንጠቀምበት ነው ፒኤች ሜትር የምንለው። ምን ያህል ቤዝ ነው ምን ያህል አሲድ ነው የሚለውን የሚያነብልን ነው ይሄ ማለት ነው። ቴርሞሜትር ቴምፕሬቸር ሜዥር ለማድረግ እንጠቀምበታለን። ፎርሴፕስ የሚባል ነገር አለ ደግሞ እዚህ ላይ እንደምትዋት ፎርሴፕስ ዩዝድ ቱ ሆልድ ኦር ፒክ አፕ ስሞል ኦብጀክትስ ወይም ትናንሽ ኦብጀክቶችን አጣብቆ ለመያዝ ነው የምንጠቀምባት ፎርሴፕስ የምትባለዋል። እዚህ ላይ ቴርሞሜትር፣ ፒኤች ሜትር እንደነገርኳችሁ በዛ ትይዛላችሁ። ሌላው ደግሞ ስፓቹላ ነው። ስፓቹላ ደግሞ ልክ ማንኪያ የሚመስል ነገር ነው። ላብራቶሪ ውስጥ የምንጠቀምበት ማንኪያ የመሰለ ነገር። ስፓቹላ is used to mixing substances into a solution, stirring the solution and scraping objects. Its shape is like spoon. ስፑን ማለት ማንኪያ የማንኪያ ቅርጽ ያለው ነው። አገልግሎቱ ሶሉሽኑን ለማዋሃድ ወይም ለማመሳሰል ስትሪሊንግ ማማሰል ወይም ማቀላቀል ለሱ ልንጠቀመው እንችላለን ስፓቹላ። ኔክስት ዋሽ ቦትል which are mainly used to raise various laboratory material. Washing bottle are flexible in nature and allows the user to adjust the water pressure as per the need per squeezing the bottle accordingly. እንግዲህ ዋና አገልግሎቱ የዋሽ ቦትል ለማጠብ ነው። ዋሽ ቦትል which are mainly used to ራይነስ ቫሪየስ ላብራቶሪ ማቴሪያል የተለያዩ የላብራቶሪ እቃዎችን ለማጽዳት ቆሻሻቸውን ለማስወገድ የምንጠቀምበት ቦትል ነው ማለት ነው። ቦትል ነው። ኔክስት በንሰን በርነር የሚባል አለ ወይም አልኮል በርነር። ልክ ይሄን ደግሞ እንደ ስቶቭ ወይም እንደ ምድጃ ነው የምንወስደው። በንሰን በርነር is apparatus produce a single open flame and it's used for heating and sterilization purpose in a various experiment conducted in labs ይላል። እንግዲህ በላብራቶሪ ውስጥ የሚካሄዱ ኤክስፐሪመንቶች ላይ እንደ ምድጃ ወይም እንደ ፍሌም ወይም እንደ ፋየር ሶርስ ሆኖ ነው የሚያገለግለን ማለት ነው። በንሰን በርነር ባጭሩ ይሄ ምን እንድበላችሁ እንደ ቡታ ጋዝ ወይም እንደ ፍሌም ነው ባጭሩ። እሳት የሚወጣበት በዚህ ላይ እሳት ነው የሚወጣው። ስለዚህ የሆነ ነገር ማፍላት ስንፈልግ ማሞቅ ስንፈልግ ምናምን የምንጠቀምበት ማለት ነው። ኦኬ ስለዚህ እስካሁን ስናያቸው የነበሩት እንግዲህ ላብራቶሪ ውስጥ ያሉ የተለያዩ ኢኩዊፕመንቶች ቱሎች ወይም አፓራታሶች ናቸው ማለት ነው። አሁን ደግሞ ፊልድ ውስጥ ወይም ከላብራቶሪ ውጭ የምንጠቀማቸውን
የተወሰኑ ቱሎች እናያለን። ኦልሞስት 2 ናቸው። እነሱን አይተን እንጨርሳለን። የመጀመሪያው ኢንሴክት ኔት ነው። ኢንሴክት ኔት it is a insect collecting net which is composed of some sorts of net bag made of clothes or fine mesh that is attached to a wire loop which is attached to a wooden or metal pole እንደምታዩት ነው እዚህ ላይ ይሄ እንግዲህ ከጨርቅ ሊሆን ይችላል የተሰራው የሆነ መሽ የሆነ ነገር እንደ ወንፊት የሆነ ነገር ነው። ከዛም ከሆነ እንጨት ወይም ብረት ነገር መያዣ ያለው ማለት ነው ከሱ ጋር ኮኔክት ይሆናል። ስለዚህ አገልግሎቱ ኢንሴክቶችን ኮሌክት ለማድረግ ወይም የተለያዩ ነፍሳቶችን ለመሰብሰብ ነው እንጠቀምበት ማለት ነው ኢንሴክት ኔት። ኦኬ ነፍሳቶችን ለመሰብሰብ እንጠቀምበታለን። ቀጥሎ የምናገኘው ፊሽንግ ኔት ነው። ፊሽንግ ኔት ደግሞ የአሳ መረብ ወይም አሳን ለማጥመድ የሚጠቀምበት ነው። is a net used for fishing. Nets are a device made from fiber woven in a grid-like structure. Some fishing nets are also called fish trap. Fish nets are usually a mesh formed by triangulatively thin thread. እንግዲህ ፊሽ ኔት ወይም ፊሽንግ ኔት የምንለው አሳን ለማጥመድ የምንጠቀምበት መረብ ነው። መረብ የመሰለ አንዳንዴ ምን ብለን ልንጠራው እንችላለን? ፊሽ ትራፕ ብለን ልንጠራው እንችላለን። አገልግሎቱ ምንድነው? አሳን ለማጥመድ የምንጠቀምበት ማቴሪያል ወይም ቱል ነው ማለት ነው። ሶ ጋይስ ይህን ይመስል ነበር እንግዲህ ላብራቶሪ ኤንድ ፊልድ ቱል የምንላቸው ማለት ነው። ወይም ቱልስ ኦፍ ባዮሎጂስት የሚባሉ ማለት ነው። ወይም ባዮሎጂስቶች የሚጠቀሙት ቱል ይህን ይመስላል። ላብራቶሪ ውስጥም ፊልድ ውስጥ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁና ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ብታስቀምጡልኝ ወዲያውኑ የሚመልስ ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። እስካሁን ድረስ አብራችሁ ስለነበራችሁ አመሰግናለሁ። በሚቀጥለው ክላስ ያ ማለት ሃንድሊንግ ኤንድ ዩዚንግ ኦፍ ላይት ማይክሮስኮፕ በሚለው ቶፒክ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።